በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ውድ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ እህቶቼና ወንድሞቼ፣ ክብር ለጌታ ይሁን። ዛሬ እንኳን ደህና መጣችሁ ወደ ዩቲዩብ ፕሮግራማችን። እግዚአብሔር ይባርካችሁ። እንዲሁም በዚህ አገልግሎታችን የምትጠቀሙ እህቶቼ፣ እንዲሁም አዳዲሶች ካላችሁ ደግሞ ሰብስክራይብ እና እንዲሁም ኮሜንት ማድረጋችሁን እንዳትረሱ አደራላችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ ደግሞ ሳምንታዊ የመጽሐፍ ቅዱስ ጥናታችን እናደርጋለን። መንፈስ ቅዱስ ደግሞ እንዲያስተምረን እንጸልያለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬም ለእኔና ለእናንተ የተሰጠን ደግሞ ኃይል አለ። ለእኔና ለእናንተ የተሰጠን ደግሞ ጸጋና ምሕረት አለ። ለዛሬ ቀን የተዘጋጀልን ወገኖቼ ሆይ እግዚአብሔር በምሕረቱ እግዚአብሔር ስለወደደን ነው። ክብር ለጌታ። ብዙዎቹ በዚህ ዓለም እየጠፉ በዚህ ሰዓት ህይወታቸው እየተጎዳ በብዙ ነገር ውስጥ ያልፋሉ። እኛ ምሕረት ቸርነትን እግዚአብሔር አብስቶልን በፊቱ ምሕረት ስላበዛልን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ማለዳ ማለዳ አዲስ ነህ ብሎ ይናገራል። ታማኝነትን ብዙ ነው የሚለው። ስለዚህ ማለዳ ማለዳ ያንቺ ነገር ያንተ ነገር ሁልጊዜ ከእግዚአብሔር ዘንድ አዲስ ነገር አለ። አዲስ ተስፋ፣ አዲስ ክብር፣ አዲስ ቅባት፣ አዲስ ጸጋ፣ አዲስ ሞገስ፣ አዲስ እግዚአብሔር ምሕረት ያደርጋል። ክብር ለኢየሱስ ይሁን። ሁሉን አዲስ የሚያደርግ በዙፋኑ ላይ የተቀመጠው የታመነ ነው። ሃሌሉያ። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። አብረን እንጸልይ። የዘላለም አባት እግዚአብሔር ሆይ ዛሬ ደግሞ ሳምንቱን ጠብቀን ደግሞ ቃል እንድንሰማ ቃል እንድንማር እግዚአብሔር ድል ፈንታ ሰጥተናል። እህቶቼና ወንድሞቼ ባሉበት ሁሉ እንድትነካ እንድትባርክ፣ ከቃል የተበለጠ ሌላ ኃይል የለም፣ ሌላ መናገሪያ የለም። ሌላ ጌታ ሆይ ሰማይና ምድር እንኳ ከቃል የተነሳ ይንቀጠቀጣሉ። እነሆ ፍጥረት ሁሉ እግዚአብሔር ጸጥ ይላል። ጌታ ሆይ ቃል ሕያው ነውና ዛሬ በቃል ሕይወታችን እንዲሰራ በቃል ጉልበት እንድናገኝ በቃል አይኖቻችን ተከፍተው ክብር እንድናይ አይኖቻችን አብረ ለስም ክብር ጸለይን። በኢየሱስ ስም የቋቋመን ኃይልና ጉልበት ሁሉ እናስራለን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ሃሌሉያ። የእግዚአብሔርን ቃል አነባለሁ። ዛሬ ምዕራፍ 19 ነው የምናነበው። ዮሐንስ ወንጌል እስካሁን ድረስ ከምዕራፍ 1 እስከ 18 አጥንተናል። ዛሬ 19 እናያለን። የሚቀጥለው ጊዜ 20 እና 21 ከዛ ጨርሰን ከዛ ደግሞ ወደ ሌላ ክፍላችን ወደ ሐዋርያ ሥራ እንገባለን። ለምን? የሐዋርያ ሥራ የመንፈስ ቅዱስ ሥራ ነው። ስለዚህ አብረን ከእሱ ጋር ለመስራት በዚህ አዲስ ዓመት በዚህ አዲስ ዘመን እግዚአብሔር በእኛ ይገለጣል ብዬ አምናለሁ። በእናንተም እግዚአብሔር እንደሚሰራ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ መልእክታችን እንደዚህ ይላል። የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 19 ከቁጥር 1 ጀምሮ እስከ 42 ያለውን አነባዋለሁ። እንደዚህ ይላል። ሃሌሉያ። የጌታ ስም የተባረከ ይሁን። በዚያን ጊዜ ጲላጦስ ኢየሱስን ይዞ ገረፈው። ወታደሮችም ከሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስን አለበሱት። እየቀረቡም የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን ይሉት ነበረ፣ በጥፊ የሚመቱት ነበረ። ጲላጦስ ደግሞ ወደ ውጭ ወጥቶ እነሆ አንዲት በደል እንኳ አላገኘሁበትም፣ ታውቁ ዘንድ እርሱን ወደ ውጭ አወጣላችኋለሁ አላቸው። ኢየሱስም የሾህ አክሊልን ደፍቶ ቀይ ልብስን ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆችና ሎሌዎች ባዩት ጊዜ ስቀለው ስቀለው እያሉ ጮሁ። ጲላጦስም እኔስ አንዲት በደል እንኳ አላገኘሁበትም፣ እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ስለዚህ ጲላጦስም ይህን ነገር በሰማ ጊዜ እጅግ ፈራ። ተመልሶም ወደ ገዢ ግቢ ገባና ኢየሱስን ወደ አንተ ከወዴት ነህ አለው። ኢየሱስ ግን አንድስ እንኳ አልመለሰለትም። ስለዚህ ጲላጦስ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይም ልፈታህ ስልጣን እንዳለኝ አታውቅምን አለው። ኢየሱስም መልሶ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረህም፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ከዚያም በኋላ ጲላጦስ ሊፈታው ፈለገ። ነገር ግን አይሁድ ይህን ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮሁ። ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥ ገበታ በተባለው ጸፍጻፍ በሚሉ ስፍራ በፍርድ ወንበር ተቀመጠ። ለፋሲካን በማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። አይሁድም እነሆ ንጉሳችሁ አላቸው። እነርሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው መለሱለት። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስን ይዘው ወሰዱት። መስቀል ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ የራስ ስቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት፣ ከእርሱ ጋር ሌሎች 2 አንዱን በዚያ አንዱን በዚያ ኢየሱስን በመካከላቸው ሰቀሉ። ጲላጦስም ደግሞ ጽሕፈቱን ጽፎ በመስቀል ላይ አኖረው።
በመስቀሉ ላይ አኖረው። ጽፈቱም የአይሁድ ንጉስ የናዝሬቱ ኢየሱስ የሚል ነበር። ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበር። ከአይሁድ ብዙዎች ይህን ጽፈት አነበቡት። በብራይስት፣ በሮማይስት፣ በግሪክ ተጽፎ ነበር። ስለዚህ የአይሁድ ንጉስ፣ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉስ ነኝ እንዳለ እንጂ የአይሁድ ንጉስ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰላቸው። ጭፍሮችም ኢየሱስን በሰቀሉት ጊዜ ይላል ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡን ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተስፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ጣ እንዲጣጣሉበት እንጂ አንቅለደው ተባባሉ። ይህም ልብሴን እርስ በርሳቸው ተከፋፈሉ፣ በእጀ ጠባቤም እጣ ተጣጣሉበት የሚለው መጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለጳ ሚስት ማርያም መግደላዊት ማርያም ቁመው ነበረ። ኢየሱስ እናቱን ይወደው የነበረውን ደቀ መዛሙርት በአጠገቡ ቁሞ ባየ ጊዜ እናቱን አንቺ ሴት እንሆ ልጅ ይሻላት። ከዚያም በኋላ ደቀ መዛሙርቱ እናትን እንኋት አለው። ከዚያን ሰዓት ጀምሮ ደቀ መዛሙርቱ ወደ ቤት ወሰዳት። ከዚህም በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ መጽሐፉ ቃል ይፈጸም ዘንድ ተጠማው አለ። በዚያም ሆምጣጤ የሞላበትን ዕቃ ተቀምጦ ነበረ። እነርሱም ሆምጣጤውን በሰፍነግ ሞልተው በሆሴፕ አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ኢየሱስ ሁሉም ከወሰደ በኋላ ተፈጸመ አለ። ራሱን አዘንብሎ ነፍሱን አሳልፎ ሰጠ። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት መሰቀል ላይ እንዳይኖር ጭናቸው ሰብረው እንዲያወርዷቸው ጲላጦስ ለመኑት። ጭፍሮችም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰብሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው። ወዲያው ደምና ውሃ ወጣ። ያየው መስክሯል፣ ምስክሩ እውነትን ነው። እናንተም ደግሞ እንድታምኑ እርሱ እውነት እንዲናገር ያውቃል። ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፉ ቃል ይፈጽም ዘንድ ደግሞ አለው። መጽሐፍም ደግሞ ሌላው መጽሐፍም እነሆ የወጉት ያዩታል። ከዚያም በኋላ አይሁድ ስለፈራ በስውር የኢየሱስ ደቀ መዛሙርት የነበረ አርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስ ፈቀደለት። ስለዚህ መጥቶ የኢየሱስ ሥጋ ወሰደ። ደግሞ አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ዲቆዲሞስ መቶ ንጥር የሚያህል የከርቤን የሬት ቅልቅል ይዞ መጣ። የኢየሱስ ሥጋ ወሰደው። እንደ አይሁድ አገናዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበት ስፍራ አትክልት ነበረ። አትክልቱም ማንም ገና አልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ ማዘጋጀት ቀን ኢየሱስን ከዚያ አኖሩት ብሎ መጽሐፍ ቅዱሳችን ምዕራፍ 19 ላይ ይህን ይናገራል። የእግዚአብሔር ስም የተባረከ ይሁን። በዚህ ውስጥ የምንመለከተው ብዙ ትምህርቶች አሉ። ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ በመስቀል ላይ ለመሞት በመጀመሪያ በአሕዛብ መካከል አይሁዳውያን አሕዛብን ለአሕዛብ አሳልፎ ሰጡት። ይሄን ደጋግሞ ለሐዋርያቶች ይናገር ነበር። ለምን? በዛን ጊዜ አዲስ ነገር እንዳይሆንባቸው፣ በዛን ጊዜ የተጻፈው ይፈጸም ዘንድ በጌታ በኢየሱስ ክርስቶስ ላይ ይህ ሁሉ መከራ እንደሚመጣ ቀድሞ ይነግራቸው ነበር፣ ግን አያስተውሉም ነበር ይላል። ዛሬም እንድናስተውል እግዚአብሔር አይምሯችን ይክፈትልን፣ ማስተዋል ስጥን። ይህ ሁሉ የሆነው ክርስቶስ ወገኖቼ ሆይ ተቸግረው ወይም ደግሞ ሰው አጥቶ ወይም ረዳት አጥቶ ወይም ተቸግሮ ድሃ ሆኖ ወይም አቅም አጥቶ አይደለም። ኢየሱስ ግን ስለኔና ስለአንቺ፣ ስለኔና ስለአንተ ወንድሜ በደልና ኃጢአት በመስቀል ላይ እንደሞተ እናያለን። ከመሰቀሉ በፊት ጲላጦስ ገረፈው ይላል። ያሳዝናል። ወታደሮቹ እሾህ አክሊል ጎንጉኖ አለበሱት። በራሱ ላይ የእሾህ አክሊል ዘውድ ሊለብስ ካስፈለገ የእሾህ አክሊል ነበረ ኢየሱስ ያደረገው። የሚገርማችሁ የነገስታት ንጉስ፣ የሀያላን ሀያል፣ ታላቅ አምላክ ሆኖ እንደሚመጣ ምድር አታውቅም፣ እነዚህ ሰዎች አያውቁም። እነዚህ በቃ እንደ መስቀል ላይ ወጣ። ጌታ ይመስገን። ኢየሱስም የእሾህ አክሊል ደፍተው ቀይ ልብስ ለበሰ፣ ወደ ውጭ ማወጡት። ጲላጦስም ሰውየውን አላቸው። የካህናት አለቆች ሌሎችን ባዩ ጊዜ ስቀለው ስቀለው እያሉ ጮሁ። ጲላጦስም እኔስ አንድስ በደል እንኳን አላገኘሁበትም፣ እናንተ ወስዳችሁ ስቀሉት አላቸው ይላል። አይሁድም መልሰው እኛ ሕግ አለን፣ በማንም ላይ እነሆ እንደዚህ ልናደርግ አይገባንም አሉ። ምን አሉ? እንደ ሕጋችን ሊሞት ይገባዋል። እኛ ሕግ አለን፣ እንደ ሕጋችን ሊሞት ይገባዋል። ለምን ቢባል ራሱን የእግዚአብሔር ልጅ አድርጓልና አሉት። ምክንያት ፈልገው እንጂ የሕያው እግዚአብሔር ልጅ ነኝ ስላለ በዚህ ኬስ ይሰቀል ዘንድ ይገባዋል፣ ሕጉ ግደለው ብሏል የሚል በቃ ይህን ሕጋቸውን ይዘው መጡ እና
ይዛን ጊዜ ፈራ ደነገጠ ይላል ጲላጦስ። ይህን ነገር በሰማ ጊዜ እጅግ ፈራ፣ ተመልሶ ወደ ገዡ ገባና ኢየሱስ አንተ ከወዴት ነህ አለው። ኢየሱስ አንድ ማልመለሰለት እንዴ ልሰቅልህና ደግሞ ልፈታህ እኮ ስልጣን አለኛል። ከላይ ካልተሰጠህ በእኔ ላይ እንኳን አንዳች ስልጣን ባልነበረ፣ ምክንያቱም ስልጣን የሰጠህ አባቴ ነው አለ። ግን እሞት ዘንድ ለዚህ ነውና ብሎ ዝም አለ። አሁን ከዚያ በኋላ ጲላጦስን ሊፈታ ፈለገ ይላል። ነገር ግን ቢፈታው ይላል የቄሳር ወዳጅ አይደለም፣ ቄሳር የነገስታት ሁሉ ንጉስ ነው። የነ ጲላጦስ የነዚህ የንጉስ ሄሮድስ የነዚህ ሁሉ ብዙ ነገስታቶች በስሩ አሉ። በአይሁድ ወይም በሮም ግዛት ስር ያሉ ብዙ ጭፍሮች ወይም ብዙ ነገስታቶች ስለሆነ እሱ የነገስታት ንጉስ ነው። ስለዚህ ተቃዋሚ ስለሆነ እኔ ንጉስ ነኝ ያለ ሁሉ የቄሳር ተቃዋሚ ስለሆነ ለቄሳርም ስለማይገብር እንደገናም ስለማይገዛ ይሄን አስወግደው፣ የኛ ጌታ የኛ ንጉስ ቄሳር እንጂ ይሄ አይደለም ብለው አሉት ይላል። እሱ ግን መጽሐፍ ወሰደና ይላል ጽሑፍ ወሰደና የአይሁድ ንጉስ ሃሌሉያ የአይሁድ ንጉስ የናዝሬቱ ኢየሱስ ብሎ ጻፈ ይላል። የአይሁድ ንጉስ እሱ የአይሁድ ንጉስ ነኝ ብሎ እንዳለ እንጂ እንደዚህ ብለህ አትጻፍ አሉት ይላል። የጻፍኩትን ጽፌአለሁ አላቸው ይላል። የኢየሱስ ክርስቶስ ግን ወገኖቼ ሆይ የኔና የእናንተ ንጉስ ነው። አሜን። የኔና የእናንተ ንጉስ አላፈረብንም። ይሄ ንጉስ ነው ታዳጊያችን። ይሄ ንጉስ ነው ከጠላቶቻችን የሚታደገ። ይሄ ንጉስ ነው ከኃጢአት ሁሉ ያዳነን። ይሄ ንጉስ ነው ሞትን ያሸንፈ። ይሄ ንጉስ ነው ከሳሾቻችን ሁሉ ያሳፈረ። ይሄ ንጉስ ነው ተመልሶ የሚመጣ። ይሄ ንጉስ ነው ወገኖቼ በታላቅ ክብር ደመና ይመጣል። ሃሌሉያ። በዮሐንስ ወንጌል ምዕራፍ 1 ላይ ሐዋርያ ዮሐንስ ይህን ክብር አየ። ክብር ለጌታ ይሁን። እነሆ በደመና ይመጣል። እነሆ በደመና ይመጣል። እነሆ አይን የወጉት ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ለምን? ስለ እኛ ኃጢአት ብሎ ለመሞት ክርስቶስ ኢየሱስ ሕይወቱን ስለሰጠ እንጂ አቅም አጥቶ አይደለም። መጽሐፉ እንደዚህ ይላል፣ ለወደደን ከኃጢአታችን በደሙ ላጠበ ለአምላኩ ሃሌሉያ ለመንግስቱ ለአምላኩም ለአባቱ ካህን እንድንሆን እንጂ እንዲሁ ስላልሆነ ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን። የታረደው በግ ክብርና ምስጋና ይገባዋል፣ ሊነግስ ይገባዋል። መላእክቶች እንኳን እንደዛ አሉ። ስለ እነሱ አልሞተ፣ ስለ እኔና ስለ እናንተ የሞተ ግን ይገባዋል አሉ። ሊነግስ ይገባዋል፣ ሊከብር ይገባዋል። እኛንን ዛሬ ወገኖቼ ወይ ሊከብር ይገባዋል ብለን ልንዘምርለት ጌታ የሚፈልገው ሃሌሉያ። ለዛ ነው ምዕራፍ 5 ራእይ ላይ ምዕራፍ 5 12 ላይ እነሆ ሺህ ጊዜ አላፋት ጊዜ አላፋት ሺህ ጊዜ ሺህ በታላቅ ድምፅ የታረደው በግ ኃይልና ባለጠግነት ጥበብ ብርታት ክብር ምስጋና በረከት ሊቀባዋል ይገባዋል እያሉ ዘመሩለት። በሰማይም በምድር ከምድር በታች ባህር ያሉ ፍጥረት ሁሉ በእርሱ ውስጥ ያሉ ሁሉ በረከት ክብር ምስጋና ኃይል ከዘላለም እስከ ዘላለም ከዙፋኑ ላይ ለተቀመጠው ለበጉ ይሁን ለበጉ ይሁን። በጉ ኢየሱስ ነው። የታረደው በግ የእግዚአብሔር በግ ሃሌሉያ። ስለ እኔና ስለ እናንተ ያላፈረብን የጌታ ስም የተባረከ ይሁን። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው በእያንዳንዱ ጭፍራ ላይ ተከፋፈሉት ይላል። ግን ወጥ ነበረ፣ ስለዚህ በጣ ተጣጣሉበት። ይህም የተባለው የተጻፈው ቃል ይፈጸም ዘንድ በዳዊት መጽሐፍ ላይ ይህን እንመለከታለን። እና ጭፍሮችም እንዲህ ያደረጉ፣ ነገር ግን በኢየሱስ መስቀል አጠገብ ላይ እናቱን ወስደው ሰቀሉት ይላል መጽሐፍ ሲናገር። ወስደው ሰቀሉት። ከዛ በኋላ ሁለት ወንበዴዎች በቀኝና በግራ አደረጉ ይላል። ኢየሱስ መሃል ላይ አድርገው ነው እንግዲህ ይህን የጻፉበት። ኢየሱስ ክርስቶስ ስሙ የተባረከ ይሁን። ስለዚህ እና መስቀል ላይ ያለ ኢየሱስ ክርስቶስ ሰዎችን ያጽናና ነበር እናቱን። እና እንደገናም ደግሞ እናቱን የሚወድ ደግሞ ደቀ መዛሙርቱ እንደዚህ አላት፣ እነሆ አንቺ ሴት እነሆ ልጅሽ አላት ይላል። ከዛም ደግሞ ደቀ መዝሙሩ እናትህ ኗት አለው። ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳቸው። ከዚያም በኋላ አይሁድ ኢየሱስ አሁን ሁሉ እንደተፈጸመ አውቆ ይላል እነሆ መጽሐፉ ይፈጸም ዘንድ ተጠማሁ አላቸው ይላል። ወዲያው ሆምጣጤ የሞላበትን ዕቃ ተቀምጦ ነበርና ወስደው በሰፍነግ ሞልተው በወስፔ አድርገው ወደ አፉ አቀረቡለት። ኢየሱስ ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ሃሌሉያ። ተፈጸመ፣ ተፈጸመ። ያንቺ ስራ፣ ያንተ ስራ ተፈጸመ። የእኛ ስራ ተፈጸመ። የደህንነት ስራ ተፈጸመ። በሰማይ በምድር የነበረ በሙሉ እዳችን ሁሉ ተሰረዘ። በሰማይ በምድር የነበረ ሁሉ መጋረጃ ተቀደደ። በሌላው መጽሐፍ ላይ ሲናገር መጋረጃው ይላል ተቀደደ ይላል። ይሄ መጋረጃው ግን በቤተ መንግስት ውስጥ የሚቀመጥ በቤተ መቅደስ ውስጥ ያለ እንትን ነው። ስለዚህ በአመት አንድ ጊዜ ነው ወገኖቼ ወይ ሊቀ ካህኑ ወደዛ ሊገባ ካስፈለገ ይሄ መጋረጃ ቀስ ብሎ ከፍቶ
ያስገቡታል። ለምን? እግሩም ታስሮ ነው የሚገባው። ቢሞት ደግሞ እዛ ውስጥ የሚያወጣው ስለሌለ፣ ምክንያቱም ቅዱስ ካልሆነ በዛ ይሞታል። ስለዚህ ለህዝብ ስርየት ለማድረግ ደም ይዞ የበኩሮችን ደም፣ የፍየሎችን፣ የጊደሮችን ደም ይዞ ይገባ ነበር ሊቀ ካህን ከዓመት አንዴ ወደዚህ መቅደስ፣ ወደ ቅድስተ ቅዱሳን ውስጥ። ስለዚህ የመጋረጃ በጣም ትልቅ ከመሆኑ የተነሳ ቢያንስ 500 ሰዎች ናቸው፣ 250 በዚህ በቀኝ 250 በግራ። እነዚህ ሁሉ ስበው ነው የሚከፍቱለት ለሊቀ ካህኑ። ከዛ በኋላ የሚዘጉት በዓመት አንድ ቀን ነበር የሚያደርጉት። የኢየሱስ ክርስቶስ ግን ሃሌሉያ፣ የኢየሱስ ክርስቶስ ግን ወገኖች ሆይ እነሆ በመስቀል ላይ እነሆ ህይወቱን በሰጠ ጊዜ ተፈጸመ ባለ ጊዜ ሃሌሉያ ምን ሆነ ይላል መጽሐፍ ቅዱስ ሲናገር፣ ተተረተረ ከላይ እስከታች ድረስ እነሆ መቅደሱ ተቀደደ ይላል። ስለዚህ በእኔና በእናንተ የነበረው ሀበሳ በሙሉ ኢየሱስ ክርስቶስ መጋረጃውን ቀደደ፣ ሰላም አደረገ፣ ከአብ ጋር አስታረቀን፣ ሰላም ሰበከልን። በደሙ ሃሌሉያ በስጋው መቆረስ ወደ አብ መግባት አገኘን። ከዛን ቀን ጀምሮ እኛና እግዚአብሔር ተስማማን፣ ታረቀን። እግዚአብሔር ለኢየሱስ አስታረቀን። ሃሌሉያ። ለዛ ነው መጽሐፍ ቅዱስ ሲናገር እነሆ የማስታረቀን ቃል በእኛ ውስጥ አኖረ ይላል። ከአብ ጋር ከታረቀን በኋላ እግዚአብሔር የማስታረቀን ጸጋ እና የማስታረቀን ቅባት ወይም አገልግሎት እግዚአብሔር ለእኔና ለእናንተ ለአዲስ ኪዳን ልጆቹ ሰጠ። እና ምን ተብሎ ተጻፈ ከዛ በኋላ? ሃሌሉያ። ሁለተኛው ቆሮንቶስ ምዕራፍ 5 ላይ ያለ ነው። የማስታረቀን ቃል ሰጠን። ምዕራፍ 5 ክብር ለኢየሱስ ይሁን። አዲስ ፍጥረት ሆነን ከዛን ቀን ጀምሮ የመንግስተ ሰማያት በር ተከፈተ። ከዛን ቀን ጀምሮ ህይወት አገኘን። ክብር ለጌታ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌ ነገር አልፏል፣ ነው ሁሉ አዲስ ሆኗል። ክብር ለጌታ። ድሮ አሮጌ ነበር፣ ድሮ የማይረባ ነበር። አሁን ግን ሁሉ አዲስ አደረገ ኢየሱስ። በምን? በደሙ በመታረዱ ክርስቶስ ኢየሱስን ህይወት ሰጠን። ስለዚህ አዲስ ሆኗል። ነገር ግን የሆነ ሁሉ ከክርስቶስ ከራሱ ጋር ካስታረቀን የማስታረቀን አገልግሎት ከሰጠን ከእግዚአብሔር ነው ይላል። ምንድን ነው የሚለው? እነሆ ሁሉ ነገር ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀ ከአባቱ ጋር ካስታረቀን በኋላ ወገኖቼ ወይ ከዛ በኋላ አስታራቂ አደረገን ነው የሚለው። የማስታረቅን አገልግሎት ሰጠን። ከእግዚአብሔር ጋር በክርስቶስ ኢየሱስ ዓለሙን ከራሱ ጋር ያስታረቅ ነበረ፣ በደላቸውን የማይቆጥርባቸው ነበረ። በእኛም የማስታረቅ ቃል አኖረ። ከእንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ሃሌሉያ። አሁን አስታራቂ ሆነን ከአብ ጋር ታረቁ ብለን በክርስቶስ ኢየሱስ ሰዎችን ሁሉ እንጋብዛለን ወደ ክርስቶስ እንዲመጡ፣ ከዛም በኋላ ከአብ ጋር እንዲታረቁ። ዛሬም የምስራችን እንሰብካለን። የኢየሱስ ክርስቶስ ስለ ኃጢአታችን ሞተዋል። የኢየሱስ ክርስቶስ ስለ ኃጢአታችን ሃሌሉያ ሞቶ ተቀብሯል። የኢየሱስ ክርስቶስ መጽሐፍ እንደሚል ደግሞ በሶስተኛው ቀን ሞትን አሸንፎ ተነስቷል። አሜን። የኢየሱስ ጌታ ነው። የእኛ ጌታ የሞተ ጌታ ብቻ አይደለም፣ የተነሳ ጌታ እናምናለን። ሁሉን የፈጸመ ስራውን ሁሉ ፈጽሞ የሄደ ጀግና ነው። የምናመልከው የአይሁድ ንጉስ ብቻ አይደለም፣ የእኛም ንጉስ ነው። የዓለም ሁሉ ንጉስ፣ የነገስታት ንጉስ፣ የጌቶች ጌታ የናዝሬቱ ኢየሱስ ሃሌሉያ በክብር ተመልሶ የሚመጣ። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖሩ ጭናቸውን ሰብረው እንዲያወርዱላቸው ጲላጦስን ለመኑት ይላል። ጭፍሮቹን መጥተው የፊተኛውን ጭን ከእነርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ ሞተ፣ እንደ ሞተ አይተው ጭኑን አልሰበጡ። ከዛም በኋላ ከአብ ጋር እንዲታረቁ። ዛሬም የምስራችን ሰብካለን። የኢየሱስ ክርስቶስ ስለ ኃጢአታችን ሞተዋል። የኢየሱስ ክርስቶስ ስለ ኃጢአታችን ሃሌሉያ ሞቶ ተቀብሯል። የኢየሱስ ክርስቶስ መጽሐፍ እንደሚል ደግሞ በሶስተኛው ቀን ሞትን አሸንፎ ተነስቷል። አሜን። የኢየሱስ ጌታ ነው። የእኛ ጌታ የሞተ ጌታ ብቻ አይደለም፣ የተነሳ ጌታ እናምናለን። ሁሉን የፈጸመ ስራውን ሁሉ ፈጽሞ የሄደ ጀግና ነው። የምናመልከው የአይሁድ ንጉስ ብቻ አይደለም፣ የእኛም ንጉስ ነው። የዓለም ሁሉ ንጉስ፣ የነገስታት ንጉስ፣ የጌቶች ጌታ የናዝሬቱ ኢየሱስ ሃሌሉያ በክብር ተመልሶ የሚመጣ። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖሩ ጭናቸውን ሰብረው እንዲያወርዱላቸው ጲላጦስን ለመኑት ይላል። ጭፍሮቹን መጥተው የፊተኛውን ጭን ከእነርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ ሞተ፣ እንደ ሞተ አይተው ጭኑን አልሰበሩም። ነገር ግን በጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያው ደምና ውሃ ወጣ። ያየው መስክሯል፣ ምስክሩ እውነት ነው። እናንተ ደግሞ ታምኑ ዘንድ እርሱ እውነት እንዲናገር እናውቃለን። ይሄ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል ይፈጸም ዘንድ ነው። ደግሞ ሌላው መጽሐፍ የወጉት ያዩታል ይላልና። ሃሌሉያ! ምን አይነት ጨካኞች ናቸው ሰዎች! ሰው ከሞተ በኋላ እንኳን አጥንቱን እንደዚህ የሚሰብሩ ክፉ መንፈስ ያለባቸው ጨካኝ አረመኔዎች፣ ሰውን ሲደበድቡ
በቃ የሚገርፉበት ዱላ እኮ ዱላ አይደለም የሚገርፉበት እኮ ጅራፍ በአጥንት የተሞላ ነው ልክ አንዴ ሲገርፉት እኮ እንዳለ አጥንቱ ድረስ ደርሶ ስጋውን አልፎ ቆዳውን አልፎ ስጋውን አልፎ የሚበጫጭቅ ነው ሰውነቱን ሁሉ እኮ አላተረፉት እንደዛ ሆኖ ከገደሉት በኋላ መጨረሻም ደሞ አጥንትን ለመስበር መጡ ግን ፈጽሞ ሞቶ ስለነበረ የኛ ጌታ ህይወቱን በመስቀል ላይ አንዴ ስለና ስለናንተ ስለፍቅሩ ስለአጥያታችን ከሰጠን በኋላ ለዛ ነው ጌታ ኢየሱስ ነፍሱ ለወዳጆች ከመስጠት ይበለጠ ሌላ ፍቅር የለም ማንም አይወድሽም ማንም አይወድህም እንደ ኢየሱስ ማንም የፈለገ ቢሆን የፈለገ የሰው ልጅ ወዳጅ ቢሆን ኢየሱስ ክርስቶስ ግን እስከነ ገመናችን እስከነ አጥያታችን እስከነ ፍርዳችን የኛን ጉዳይ በመስቀል ላይ ይዞት ወጣ ኢየሱስ ክርስቶስ የኛ ጌታ ስም ይባረክ አሜን ስለዚህ ወገኖቼ ወይ ኢየሱስ ክርስቶስ በመጣው ጊዜ ግን በጦር ወጉት ይላል ወገኑ ጎኑን በጦር ሲወጉት ውሃና ደም ፈሰ ያንንም ወገኖቼ ወይ ለኛ ፈውሳችን ነው ክብር ለጌታ ይሁን ታላቅ ፈውስ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ከዚያም በኋላ አይሁድ ስለፈራ በስውር ኢየሱስ እንደ ቀምዛምርት ነበርና የአርማቴስ ዮሴፍ የኢየሱስን ስጋ ሊወስድ ፊሊፕ ጲላጦስ ለመነ ጲላጦስ ፈቀደለት ስለዚህ መጥቶ የኢየሱስ ስጋ ወሰደ ደግሞ አስቀድሞ በለሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ መጥቶ ጥሪ የሚያል የከርቤ የሬት ቅልቅል ይመጣ ይዞ መጣ የኢየሱስ ስጋ ወስደው እንዳይሁድ አገናዝ ለማድ ከሽቶ ጋራ በተልባ ሀገር ልብስ ከፈኑት በተሰቀለበት ስፍራ አትክልት ነበረ በአትክልቱ ማንም ገና አልተቀበረበትም አዲስ መቃብር ነበረ ስለዚህ መቃብሩ ቅርብ ነበርና ስለአይሁድ ማዘጋጀት ቀን ኢየሱስን ከዚያ አኖሩት ብሎ መጽሐፍ ቅዱሳችን ይናገራል የሚገርም ነው በሞቱ ጊዜ ብዙ ህዝብ መጥቶ አይደለም የቀበረው ጌታ ኢየሱስ ሁለት ሰዎች ታማኝ ሰዎች ኒቆዲሞስ በስውር መጥቶ በሌሊት አንተ እውነት የእግዚአብሔር ሰው ነህ ከእግዚአብሔር ተልከን የመጣው ባለ ጊዜ ጌታ ኢየሱስ ዳግመኛ ሰው ካልተወለደ ወደ እግዚአብሔር መንግስት አይገባም እና እንዴት ሰው ሸምግሎ እንደገና ይወለዳል አንተ ይሄ የእስራኤል መምህር ሆነህ እንዴት ያይገባህ ስለዚህ ከመንፈስ የተወለደ መንፈስ ነው ከስጋ የተወለደ ደግሞ ስጋ ነው ስለዚህ ነፋስ ከወዴት እንደመጣ ወዴት እንደሚሄድ ስለማታውቅ ከመንፈስ የተወለደ ደግሞ እንዲህ ነው ብሎ የነገረው ደነነትን የነገረው ኢየሱስ ይሄ ወዳጁ መጨረሻ ጊዜ ተገኝቶ በመቃብሩ ካርማቴስ ጋር አብረው ቀበሩት እነዚህ ታማኝ ሰዎች ነው ኢየሱስ ክርስቶስን አከበሩ እግዚአብሔር ይባርካቸው ክብር ለጌታ ይሁን ሃሌሉያ በሞታችን ወገኖቼ ሆይ ኢየሱስ ክርስቶስ ያከብረናል አብሮን እስከሞት ድረስ አብሮን ይገባል ኢየሱስ ክርስቶስ ተመልሶ ይመጣል የኔና የናንተ አዳኝ እንዲህ እንደታረደ እንዲህ እንደደከመ እንዲህ እንደተጎሳቆለ እንደዚህ ተገርፎ እንደዚህ በጥፊ እንደተደበደበ እንደዚህ ተጎሳቆሎ እንደሄደ አይመለስም አሁን ግን የነገስታት ንጉሱ ነው ሊከብር በመድር ሁሉ ላይ ኢየሱስ ክርስቶስ የኛ ጌታ በክብር ሁሉ ሊመጣ በሰማያት ሰማያት በነጩ ፈረስ ላይ እነሆ በመጋል ፈረስ ላይ ተቀምጦ እነሆ አየሁት ይላል ዮሐንስ ራይ ላይ ምራፍ 19 ቁጥር 11 ላይ ሰማይ ተከፍቶ አየሁት እነሆ አምባ ላይ ፈረስ የተቀመጠ የታመነ እውነተኛ ይባላል በጽድቅ ይፈርዳል አዎ ይዋጋል አዎ አይኖቹ እንደ እሳት ነበልባል ናቸው በራሱ ላይ የብዙ ዘውዶች አሉ ከርሱ በቀር አንስ እንኳን የማያውቅ የተጻፈ ስም አለው በደም የተረጨ ልብስ ተጎናጽፏል ስሙ የእግዚአብሔር ቃል ተብሏል በሰማይ ያሉት ጭፍራዎች ነጭና ጥሩቅ ቀጭን የተለባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበረ። አሕዛብ ይመታበት ዘንድ ስለት ሰይፍ ከአፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር ብርቱ የቁጣው የወይን መጥመቂያ ይረግጣል። በልብሱ በጭኑ የተጻፈ የነገስታት ንጉሥ የጌቶች ጌታ የሚል ስም አለው። የነገስታት ንጉሥ የጌቶች ጌታ ሆኖ በበቀል ጌታ ኢየሱስ ይመጣል። ይመጣል ያንቺ ጌታ ያንተ ጌታ የኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ ዛሬ የሞተልን ጌታ ያላፈረብን ኢየሱስ ዛሬም ከኛ ጋር ነው ስለዚህ አይጥለንም አይተውንም እግዚአብሔር ከእናንተ ጋር ይሁን ሰላምን ይስጣችሁ ጌታ ይባርካችሁ እስቲ አንድ መዝሙር ዘምርና እንጨርሳለን ክብር ለኢየሱስ ይሁን ምንም እንኳን ትንሽ ባስረዝምባችሁ የእግዚአብሔር ቃል ስለሆነ ሃሌሉያ የኢየሱስ ስም ይባረክ አሜን ጌታ ታደገኝ በስሙ ከሞት አፍ አወጣኝ በደሙ ክብር ምስጋና ለርሱ ላቀርብለት ነፍሴ ለታደጋት ለሆነልኝ ህይወት ብዬ ዘምራለሁ ጌታ ታደገኝ በደሙ ከሞት